እንግዲህ ከጥያቄያችን በመነሳት ወደ መልሳችን እንሄዳለን። እዚህ ጋር የክላሳችን ኔም ፕሪንት ነምበር ብሉት ነው ያተባል ፕሪንት ነምበር ብለናል። ከዛ እንግዲህ በአንድ ሜትድ ኔም የሚጠራ ግን ዲፍረንት ሜትድ ሲግኒቸር ያላቸውን ሜትዶች ክሬት አድርጉ ነው ዋናው ዓላማው። ምክንያቱም ሜትድ ኦቨርሎድን ልናሳይ ስለሆነ ማለት ነው። እንጀምር። እዚህ ጋር ስታቲክ ቮይድ ደን ለምሳሌ እንትናችን ፕሪንት ኤን ብሉን የተባል ነው ክላስ ሜትዳችን ማለት ነው። ከዛ እዚህ ጋር ኢንት ኤን አልኩት ፓራሜትሬን ማለት ነው። ከዛ እዚህ ጋር ሜትድ ቦዲ ያስቀምጣለሁ። ከዛ ሲስተም ዶት አውት ዶት ፕሪንት ላይን እንላለን። ከዛ እዚህ ጋር ማን እንዲወጣ ነው የምፈልገው? ኤንን እንዲወጣ እንፈልጋለን ማለት ነው። ሶ አንድ ሜትድ ክሬት አደረኩኝ ከዛ ኮፒ ላግና ሌላ እዚህ ጋር አንድ ሜትድ ክሬት አደርጋለሁ። እዚህ ጋር ዳታ ታይፑን ቀይረዋለሁ። እዚህ ጋር ማን ልበለው? ፍሎት ልበለው። ከዛ እንደዛ ካደረግኩ በኋላ ች ቫሪያብሏን መቀየርም አለመቀየርም ይችላሉ። ግን ለምሳሌ እዚህ ጋር ዩ ልበል እና ይችንም እዚህ ጋር ዩን እንዲዋጣል ላድርግ ማለት ነው። ከዛ ሁሉ መሄዳለውኝ የምፈልገው እስኪ ደርስ ድረስ እስከፈለጉ ድረስ ተመሳሳይ ሜትድ ኔም እንዲኖረኝ ስለምፈልግ ማለት ነው። እዚህ ጋር ሄድና ዳብል ልበላውን ደግሞ ዳብል ቫሪያብል ኔም ደግሞ ማን ይባላል? ኤም ልበለው እና እዚህ ጋር መጥቼ ኤም ልበላት ማለት ነው። ከዛ አሁንም እዚህ ጋር አንድ ቫሪያብል አንድ ሜትድ ክሬት ላድርግ። እዚህ ጋር በመጣና ማን ልበላት? ለምሳሌ እቺን ኦኬ፣ እዚህ ጋር ካር ልበላት፣ ደን ቫሪያብል ቢ ልበላት፣ ደን እዚህ ጋር መጥቼ ቢ ላታለው ማለት ነው። ሶ ምን ያክል ሜትድ ክሬት አደረኩኝ? ሶስት ማለት ነው። አንድ እዚህ ጋር ሁለት እዚህ ጋር ሶስት እዚህ ጋር አራት እዚህ ጋር ማለት ነው። ሶ እነዚህን ክሬት ካደረጉ በኋላ እንግዲህ ሉክ እዚህ ጋር ሁሉም ሜትድ ኔሞች ፕሪንት ኤን ነው ፕሪንት ኤን ነው የሚሉት። ሌላው ግን የተለያየ ምናለይ አርጊመንት አለይ ማለት ነው። እዚህ ጋር አርጊመንት ፓራሜትር የተለያየ ዳታ ታይፕ ነው። እዚህ ጋር ኢንቲጀር ነው፣ እዚህ ጋር ፍሎት ነው፣ እዚህ ጋር ዳብል ነው፣ እዚህ ጋር ካራክተር ነው። እዚህ ጋር ማነው? እዚህ ጋር ካራክተር ማለት ነው። ከፈለግኩኝ እዚህ ጋር ምን ማድረግ እችላለሁ? ፎር ኤግዛምፕል እዚህ ጋር ኢንቲጀር ብዬ ኮማ አድርግና ካር እና ደግሞ ዩ ላለው ማለት ነው። ከዛ እንደዛ ብዬ ችኛዋን ማን ማለት እችላለሁ? ኢንቲጀር ብለው ችግር የለውም። ምክንያቱም እዚህ ጋር ኢንቲጀርና ካር ነው የያዘ፣ እዚህ ጋር ደግሞ አንድ ኢንቲጀር ነው የያዘ ማለት ነው። ነምበር ኦፍ አርጊመንት እዚህ ጋር ሁለት ፓራሜትር አለ፣ እዚህ ጋር ደግሞ አንድ ፓራሜትር አለ ማለት ነው። ወይም ከፈለኩኝ ደግሞ ችኛዋን ምን ላለውኝ ካር ዩ እልና እዚህ ጋር ኮማ ብዬ ኢንት ዋይ ላለው ማለት ነው። ሉክ እንደዚህ በምናደርግበት ጊዜም ችግር የለውም። ለምን እዚህ ጋር ካር ኢንት ካራክተር ነበረ፣ እዚህ ጋር ደግሞ ካራክተር ኢንት ነው። ስለዚህ የምን የኦርደር ልዩነት አለ ማለት ነው። የኦርደር ልዩነትም ካለ ችግር የለውም፣ የፈለግነውን ነገር ማድረግ እንችላለን። ስለዚህ እንደዚህ አይነት ነገሮችን ካደረግን በኋላ ወደ ምንድን ነው የምሄደው? ወደ ኮል እንሄዳለን ማለት ነው። ኮል እናደርገዋለን። እዚህ ጋር ስታቲክ ያልኩት ጀስት እዚህ ጋር ኦብጀክት ክሬት ላለማድረግ ነው፣ ዳይሬክትሊ ኮል እንዳደርገው ፈልጌ ነው። ስለዚህ ችግር የለውም እዚህ ጋር ስታቲክን ብንለው። ሶ እንደዚህ ካልን በኋላ ዳይሬክት እንግዲህ ኦብጀክት ክሬት ማድረግ አይጠበቅብኝም ሜትዴ ስታቲክ ስለሆነ ማለት ነው። እዚህ ጋር ፔስት ላድርግና ካራክተርና ኢንቲጀር ቫሊዩ ይሰጣለሁ ማለት ነው። ኢንቲጀር እዚህ ጋር ሰባት አልኩት፣ ከዛ ኮማ አደርግና እዚህ ጋር ሄድና ካራክተር ደግሞ ዩ አልኩ ማለት ነው። ከዛ እዚህ ጋር ሴሚኮለን አደርጋለሁ። ሉክ እዚህ ጋር ስንት ነው ክሬት ያደረግኩኝ? ኢንቲጀርና ካራክተር ማለት ነው። ኢንቲጀርና ካራክተር። ከዛ እዚህ ጋር ደግሞ እመጣና ሁለተኛው ደግሞ ምንድነው? ካራክተርና ኢንቲጀር። የዚህ መጀመሪያው ኢንቲጀርና ካራክተር ነበረ፣ ሁለተኛው ደግሞ ካራክተርና ኢንቲጀር አለኝ ማለት ነው። ስለዚህ እዚህ ጋር ደግሞ ሄድና እዚህ ጋር ኮማ አደርግና እዚህ ጋር ሄድና ምን አደርጋለሁኝ? መጀመሪያው ካራክተር ነበረ፣ እዚህ ጋር አደርግና ኤች አልኩኝ፣ ከዛ ኮማ ብዬ ስምንት እላለሁ ማለት ነው። ሶ ትክክል ነኝ። እዚህ ጋር ባይ ዲፎልት አምጥቶታል። ኤን ማለት ማለት ይቺ ነች። ዩ እዚህ ጋር ዩ ብሎኛል። ዩ ማለት ይቺኛዋ ማለት ነው። እዚህ ጋር ዩ ማለት ይቺኛዋ ነች፣ ይቺ ማለት ነው። ዋይ ማለት ደግሞ እዚህ ጋር ማለት ነው። በኦርደርም መስራት ስለምንችል ነው። እዚህ ጋር ኦርደሩንም ለማሳየት ስለፈለግኩኝ ነው። ከዛ ኮል ሳደርግ ማንን ኮል ላደርግ? ቀጣይ ማንን? እዚህ ጋር ዳብል ሰጣለሁ ማለት ነው። አሁን እዚህ ጋር ዳብል ስሰጥ እዚህ ጋር ልግባና ዳብል ማለት እንግዲህ በዶት ማስቀመጥ ማለት ነው። ስለዚህ እንደዚህ አድርጌ አስቀምጠዋል። ባይ ዲፎልት ኤም ብሎ አምጥቶልኛል። ኤም ማለት ዳብል ቫሪያብል ስለሆነች ማለት ነው። ከዛ አሁንም እዚህ ጋር ሄድና ምን ብዬ አስቀምጣለሁ? ቀጣይ እየቀረኝ የማመትን ነው።
ካራክተር መትን ማለት ነው። ካራክተር መትን እዚህ ጋም ጀስት አንድ ካራክተር ኤች ብዬ ያስቀመጥኩ ሶ ጨረስኩ ማለት ነው። ጨረስኩኝ እዚህ ጋ ኤች አለኝ ካራክተር ሰጠውኝ። ፍሎት እዚህ ጋ አልሰጠውም። ፍሎት ያው እዚህ ጋ እንትኑ ስላጠፋሁት ማለት ነው። ችግር የለውም። በቃ እነዚህን ካደረጉ በኋላ ወደ ምንድን ነው የምሄደው? አሁን ወደ ቢውልት ቼክ እናደርገው ማለት ነው። ቼክ እናደርገው እዚህ ጋ ቢውልት እናደርጋለን። ቢውልት እናደርጋለን። ሶ ከጨረሰልኝ ወደዚህ ራን ወደ ማለት ሲሄድ ሉክ እዚህ ጋር አመጣልኝ ማለት ነው። ሰባት ኤች ስምንት ሰባት ምናምን እዚህ ጋር ኤች ብሎ አመጣልኝ። እዚህ ጋር አንድ መልስ ብቻ የሰጠኝ ለምንድን ነው? እዚህ ጋር አንድ ሁለት ሰጥቼው ሰባትን ብቻ አመጣልኝ። እዚህ ጋር አውትፑቴ ላይ ማንን ብቻ ስላልኩት ነው? ይህንን ስላልኩት ማለት ሲስተም ይህንን ብቻ አውጣልኝ ስላልኩት እንጂ ዋይንም አውጣልኝ ዩንም አውጣልኝ ብለው አብሮ ያወጣልኛል ማለት ነው። ሶ ኢንጀነራል እዚህ ጋር የምናየው እንግዲህ ማየት ያለብን ምንድን ነው መትድ ኦቨርሎድ ማለት ምን ማለት ነው ማለት ነው። ስለዚህ መትድ ኦቨርሎድ ማለት በአንድ ክላስ ውስጥ ተመሳሳይ ኔም ያላቸው መትዶችን ክሬት ማድረግ ምን ይባላል? መትድ ኦቨርሎድ ይባላል። ነገር ግን እነዚህ መትድ ተመሳሳይ ኔም ያላቸው መትዶች የተለያየ ምን አላቸው? ሴግኒቸር፣ መትድ ሴግኒቸር አላቸው ማለት ነው። መትድ ሴግኒቸር እንግዲህ በዳታ ታይፕ ልዩነት ሊሆን ይችላል፣ የኦርደር ልዩነት ሊሆን ይችላል። እዚጋ እንደምታዩት ወይም ደግሞ ዊዛውት ያለ አርጊመንትም ከተጠቀምን ችግር የለውም። እዚህ ጋር አርጊመንት ተጠቅሜ ለምሳሌ ላ ደግሞ ፕሪንት ኤን ብዬ አርጊመንት የሌለው ከተጠቀሙ ፓራሜትር የሌለው ምንም ችግር የለውም ማለት ነው። ስለዚህ ይችን እንግዲህ እንድንሰራ ነው የተጠየቀው ጥያቄያችን ላይ መትድ ኦቨርሎድ እንድናይ ስለተፈለገ ነው ማለት ነው። ስለዚህ በዚህ እንሰራለን ማለት ነው። አሁን ወደ ሁለተኛው ጥያቄ እንገባለን። ኦኬ እዚህ ጋም የሼፕ ኤሪያ እንግዲህ እንሰራለን ማለት ነው። ሬክታንግል እና ስኩዌር ነው የተሰጠን። ሬክታንግል እና ስኩዌር በአንድ መትድ ኔም እና የተለያየ ፓራሜትር በመጠቀም ማለት ነው። ስለዚህ ጀምር ስታቲክ ቮይድ ለምሳሌ ሬክታንግል ኤሪያ ከሆነ አር ኤሪያ እንላለን ማለት ነው። ከዛ እንግዲህ ሬክታንግል ሁለት ሳይድ ነው ያለን። ስለዚህ ኤንት ኤል ሌንግዝ ማለት ነው እና ኢንት ዊድስ እንላለን። ከዛ እዚህ ጋር መጠን ምንድን ነው የመትዳችንን ቦዲ እናስቀምጣለን ማለት ነው። ሶ እዚች ጋር ምን ብዬ ላስቀምጥ? ሲስተም ዶት አውት ዶት ፕሪንት ላይን ልበል እና እዚች ጋር ምንድን ነው የተፈለገው? ሌንግዝ ታይምስ ዊድስ ማለት ነው። ሌንግዝ ታይምስ ዊድስን እንዲዋጣ ሊፈለጉኝ ከዛ ሁለተኛዋ ደግሞ የስኩዌር ነው። ስኩዌርን በምንሰራበት ጊዜ ስኩዌር እንግዲህ አንድ ፓራሜትር ነው ያለ፣ ምክንያቱም ያው ሁሉም ጎኖች እኩል ስለሆኑ ማለት ነው። ከዛ ኤልን ብቻ እንዲዋጣል ይፈልጋለሁ ማለት ነው። ኤል ታይምስ ኤል ማለት ነው። ኤል ታይምስ ኤልን እንዲዋጣል ይፈለጉኝ። ሶ እንግዲህ ምንሰራውኝ ሁለት መትድ ሰራው ማለት ነው። ሁለት መትድ ሰራውኝ፣ አንዱ ሬክታንግል ኤሪያ፣ አንዱ ደግሞ ምን ኤሪያ ነው? ስኩዌር ኤሪያ ማለት ነው። ስኩዌር ኤሪያ የሚባል ሁለት መትድ ሰራሁኝ ማለት ነው። እዚህ ጋር አክቹሊ ያው ሁሉ በተለያየ እንትን ስለሚሆን በኤል ላርገውና በአር ላርገውና ያው ተመሳሳይ መትድ ኔም እንዲኖረኝ ማለት ነው። እዚህ ጋር አር ኤሪያ የሚላለኝ እዚህ ጋር ሁለት ፓራሜትር አለ፣ እዚህ ጋር አንድ ፓራሜትር አለ፣ እዚህ ጋር ሌንግዝ ነው ዊድዝ አለኝ። እዚህ ጋር ሌንግዝ ብቻ ምክንያቱም ሌንግዙም ዊድዙም ኢኳል ስለሆነ ማለት ነው። እንደዚህ እናስቀምጣለን። ከዛ በኋላ እዚህ ጋር መጠን ኮል እናድርግ ማለት ነው። እዚህ ጋር ኮፒ ላድርግና እዚህ ጋር መጥቼ ኮል ላድርግ። ኦኬ እዚህ ጋር ልምጣና ሁለት ቫሊ ነው ማስቀምጠው፣ ሰባት እና ስምንት ይባል። ሌንግስ ሰባት ነው፣ ዊድስ ስምንት ነው ማለት ነው። ሁለተኛዋን ደግሞ የስኩዌር ማለት ነው። አንድ
ባሪ ብቻ ነው ማስገብት፣ ምክንያቱም ሁሉም ኢኳል ስለሆነ። ስለዚህ ጋር 7 ሲባዛ በ8 ነው ኤሪያ ኦፍ ሬክታንግል፣ እዚህ ጋር ደግሞ 8 ሲባዛ በ8 ኤሪያ ኦፍ ስኩዌር ይሆናል ማለት ነው። ሶ እንግዲህ እዚህ ጋር ሴቭ ላድርግና ወደ ምን ሄዳለሁ? ወደ ቢዩት እናደርገዋለን። ቢዩት ስናደርገው እንግዲህ ያው የሚፈልገው ሪዛልት መስጠት አለበት፣ 2 ሲባዛ እና 8 በ8 ሲባዛ ብሎ ሊሰጠን መቻል አለበት ማለት ነው። እዚህ ጋር ሰጥቶናል፣ 7 ሲባዛ በ8 56፣ 8 ሲባዛ በ8 64 ብሎ ሰጠኝ ማለት ነው። እዚህ ጋር እንግዲህ በተቻለ መጠን ምን አይተናል? መትድ ኦቨርራይድ አይተናል። በአንድ መትድ ኔም ግን የተለያየ ፓራሜትር አይተናል ማለት ነው። በዚህ መሰረት እንግዲህ ፕራክቲስ ታደርጋላቸው።